All right. Now recording is on. Orientation SPFX Advanced SPFX class ነው። ስሜ ተስፋ ይባላለው። ሼርፖይንት እና ዳት ኔት ማይክሮሶፍት ቴክኖሎጂስ ላይ ሎንግ ይርስ ኤክስፒሪየንስ አለኝ። Probably like 10, 12, 13 plus years since the born of SharePoint. ስሙን ራሱ በማይታወቅበት ጊዜ ነበረ ሼርፖይንት ላይ ሰራ የነበረው አስ ዴቨሎፐር as infrastructure and admin, both like developer as an admin, and right now I'm an application architect ነኝ which is SharePoint ብቻ ሳይሆን ሌሎች አፕሊኬሽኖችንም ኦፍ ኢን ኦፊስ 365 እና አዡርን ሞር ዩቲላይዝ እናደርጋለን። ይሄኛውን ፎከስ የማደርገው ኤስፒኤፍኤክስ ላይ ነው። ሪኳየር የሚያደርገው ሰም ኖሌጅ ኦፍ ኤችቲኤምኤል ሲኤስኤስ እና ጃቫስክሪፕት ሰም ኖሌጅ ይፈልጋል። አው ቲች ዩ ታይፕስክሪፕት በጣም ፋስት ፔስድ በሆነ because that is the primary programming language that we use is TypeScript. ስለዚህ TypeScript and I'll try to speed it up and come up with እንትን አብረን መለማመድ እንድንችል so the አጀንዳ ያለኝ አጀንዳ አንደኛ ምንድነው ከቨር የምናደርገው በዚህ ኤስፒኤፍኤክስ አድቫንስድ ክላስ ውስጥ ምንድነው ከቨር ማድረግ ለማድረግ የተዘጋጀ ነው and how many days in a week and መቼ ደግሞ እንጀምር ከዛ በኋላ ሶስተኛ አጀንዳዬ ያላችሁን ጥያቄ ቴክኒካል ነን ቴክኒካል ጠይቁኝ ነው ፊድባክ ወስዳለሁ so what is included ምንድነው ከቨር የምናደርገው ስኮፑ የሚለውን introduction to SPFX SPFX ምንድነው ለምንድነው SPFX የምንጠቀመው ሌላ አይነት way of development አለን ወይ ለሼርፖይንት ወይ ደግሞ ለማይክሮሶፍት ቲምስ or in general office 365 ስለዛ SPFX ለምን ማወቅ እንዳለብን እናወራለን ሃይ ሌቭል እና ገነ ቴክ ሎንገር ከዛ ኢንቫይሮንመንቱን ሴትአፕ ማድረግ ደግሞ በጣም ወሳኝ ነው ኮምፒውተር ከተሰጠን በኋላ ኢንቫይሮንመንቱን ራሳችንን ነን የምናዘጋጀው የዴቨሎፕመንት ኢንቫይሮንመንት ሶ አንዳንዴ ሴኪዩር የሆነ ኢንቫይሮንመንት ላይ ከሆነ አትሊስት ምንድነው እያንዳንዱ ቴክኖሎጂዎችን ማናቅ ከሆነ ይሄኛውን ይጫንልን ብለን ለመጠየቅ ራሱ we need to understand እኛ ብንሆን የምናደርገውን ማለት ነው so we need to make sure we can set up our environment without any assistance ስለዚህ environmenቱን ሴት አፕ ማድረግ ፕራይመሪ ነገር ነው ስለዚህ we gonna set up an environment where we can build SPFX ከዛ ፕሮግራሚንግ ላንጉዌጁ ቅድም እንዳልኳችሁ ታይፕስክሪፕት ነው ታይፕስክሪፕት is javascript version 8 የሚባለው current version of JavaScript the one that is not even out ክሮሚየም ቤዝድ ላይ ቢልት የተደረገ ፕሮግራሚንግ ላንጉዌጅ ስለሆነ ሞደርን ጃቫስክሪፕት the one that is not out ብዙ ብራውዘሮች ሰፖርት ማረጉትን እሱን እንድንጠቀም የሚያስችለን ፕሮግራሚንግ ላንጉዌጅ ነው ታይፕስክሪፕት እና ማይክሮሶፍት ነው ሃንድል የሚያደርገው it's a kind of open source so TypeScript እና ቱሎቹን ቅድም ያልኩትን እናደርጋለን so TypeScript is not something that runs on a browser it's going to be transpiled ይደረግና ወደ JavaScript የሚቀይር ቴክኖሎጂ አለና ስለዚህ ታይፕስክሪፕት ግን እኛ የምንጽፈው ለዴቨሎፐሮች ስፔሻሊ በጣም ከኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ ለመጣ ሰው በጣም በቀላሉ መማር የሚቻል አይነት ፕሮግራሚንግ ላንጉዌጅ ነው compared to JavaScript ቫኒላ JavaScript React Essential የኔ ፌቨሬት ፍሬምወርክ especially since SPFX ከመጣ በኋላ ለኔ ብቻ ሳይሆን ለማንኛውም የማይክሮሶፍት እና ኦፊስ 365 ዴቨሎፐር ለሆነ ሰው especially SPFX because SPFX has it's a framework ብዙ ነገሮች አሉት በውስጡ ሃንድል የሚያደርግልን on top of that we use a web framework የሚባሉት እና Angular Vue.js Knockout እና ሪያክት እነዚህ ሞስት ፖፑላሮች ናቸው right now
SPFX can support all of that. Again, 100% TypeScript, automatically you can add it, include it without doing additional steps. ስለዚህ ሪያክትን ማለት ነው። ሪያክትን ኤሴንሻል ሪያክትን ነግራችሁና ሞር ዲፕ ዳይቭ ለርን ማድረግ ከፈለጋችሁ ሪአክትን ስፔሻሊ ሼር ፖይንት ላይ እንዴት በምንጠቀምበት መልኩ ሪሶርስ እሰጣችኋለሁ። እንደን የሼር ፖይንት ረስት ኤፒአይ ምን እንደሆነ ሞስት ላይክሊ ልታውቁ ትችላላችሁ። ኤኒባዲ ሁ ዲድ ፓወር ኦቶሜት ብዙ ጊዜ አንዳንድ ነገሮችን ፑል የምናደርገው ከሼር ፖይንት ዋይ ናት ሜቢ ሰንዲንግ ኢሜይልስ ቱ ሼር ፖይንት ግሩፕ sending email to SharePoint group በፓወር ኦቶሜት መስራት ብትፈልጉ there is now such a template የለውም ያንን አይነት send email to SharePoint group የሚልና so we need to use REST API የSharePoint REST API መጠቀም ግድ ይላል። ስለዚህ already most likely ብዙዎቻችሁ ፋሚሊየር ናችሁ ብዬ አስባለሁ። ባትሆኑም there is an easy way of learning REST API የSharePoint REST API ያንን እንማራለን። and then Microsoft Graph API which is ማይክሮሶፍት ፌቨር የሚያደርገው ላር ኦፍ ኢንቨስትመንት እያደረገ ያለው ማይክሮሶፍት ግራፍ ኤፒአይ ደግሞ የሴንትራላይዝድ የሆነ ማይክሮሶፍት ቢልድ እያደረገ ያለ that can communicate and aggregate data from all over Office 365 and Azure ከዛ ኢንክሉዲንግ አክቲቭ አዡር አክቲቭ ዳይሬክተሪ ከእንደዛ ውስጥ ዳታ ፑል ማድረግ ከፈለግን ኦር ራይት ባክ ቱ ኢት ማድረግ ስንፈልግ ማይክሮሶፍት ግራፍ ኤፒአይ የኤፒአይን ፕሮቶኮሎች 100% ሃንድል የሚያደርግ ኦልሬዲ ማይክሮሶፍት የሰራው ጥሩ ቴክኖሎጂ ነው። ፕሮባብሊ ለኔ I'm not convinced to use graph API ለሼርፖይንት ስፔሲፊክ ግን ሌሎች ነገሮች ጋር ኮሚኒኬት ሳደርግ ግራፍ ኤፒአይን ቹዝ የማደርግባቸው ጊዜዎች አሉ። ሶ ሁለቱንም የሼርፖይንት ረስት ኤፒአይንም የማይክሮሶፍት ግራፍ ኤፒአይንም ጎን ለጎን እናያለን። so that we can use those APIs ከሰርቨር ጋር ኮሚኒኬት የሚያስደርገን in our SPFX web part. SPFX web part is the most widely used ቴምፕሌት ነው። ፕሮጀክትን ክሬት ስናደርግ ዌብ ፓርትን ነው ብዙ ጊዜ ክሬት የምናደርገው እና ስለዚህ ዌብ ፓርትን ፍሮም ስታርት we're gonna try to do few projects SPFX ዌብ ፓርት ፕሮጀክትን እየሰራን ነው የምንማረው ማለት ነው። so SPFX ዌብ ፓርት with React mainly ከሪያክት ጋር ነው የምንጠቀመው because already React ስለምናይ ከኖርማል ያለ ሪያክት ጀስት ከጃቫ በጃቫስክሪፕቱ ብቻ ከምንሄድ ስራ ስለሚያቀልልን በዛም ደግሞ ለመማርም ጥሩ አጋጣሚ ስለሚፈጥርልን SPFX ዌብ ፓርት በሪያክት ከዛ SPFX ኤክስቴንሽንስ ከቨር እናደርጋለን። ኤክስቴንሽን ስንል መልቲፕል ታይፕስ ኦፍ SPFX ኤክስቴንሽን አሉን። አንድ አፕሊኬሽን ከስተማይዘር ፊልድ ከስተማይዘር የሚባሉ እና ላይብራሪ የሚባሉ ሶስት አይነቶች አሉ። አፕሊኬሽን ከስተማይዘር at least a couple of SPFX extension እናያለን። በዛ where is it is applicability ራሱ መቼ ኤክስቴንሽን እመርጣለሁ መቼ ዌብ ፓርት እመርጣለሁ ባለን ሴናሪዮ እናንተ ደግሞ ፕሮብሌም ቢኖራችሁ ላይክ ያላችሁ የሆነ ነገር መስራት የምትፈልጉት ወር የተጠየቃችሁት ነገር ካለ አይዲያ ካላችሁ እሱን አይዲያ እንወስድና እዚህ እየተማርንበት ፕሮጀክት ማድረግ እንችላለን። ሶ ሁለቱንም SPFX ዌብ ፓርትንም ኤክስቴንሽንንም ስንሰራ we probably might use PNP pattern and practices የሚባል ኦፕን ሶርስ የማይክሮሶፍት ኦፕን ሶርስ ኮሚኒቲ አለ። ያ ኮሚኒቲ ብዙ all over the world contributor አሉት። እናንተም contributor ልትሆኑ ትችላላችሁ። so those PNP communities have some sort of like libraries built ለSPFX ውስጥ የምንጠቀመውና not only ለSPFX in all of even PowerShell, CSAM
በጣም በየተለያየ እነዚህ ፒኤንፒ እንትኖች አሉ ግን እኛ ፒኤንፒ ጄስን ሞር ዩቲላይዝ እናደርጋለን ፍሉንት ዩአይ የማይክሮሶፍት ኦፊስ ፋብሪክ ዩአይ የሚባል አለ ፍሉንት ዩአይ በሪአክቱ because it kind of slick UI framework ስለሚሰጠን I used to build a lot of my application using Bootstrap ያኔ Fluent or Office Fabric በጣም much rich ስላልነበረ nowadays I'm kind of ወደ Fluent UI ሁለቱንም እየቀላቀልኩ ነው የምጠቀመው ስለዚህ ዴሞ ፕሮጀክታችንን ስንሰራ we try to pick the one that makes it easier ሶሉሽኑን ደሊቨር ለማድረግ ኢዚየር የሆነውን ዩአይ ፍሬምወርክ ፒክ እናደርጋለን ሶ እኔ የማይክሮሶፍት ሴልስ ማን ስላልሆንኩኝ መስት ማይክሮሶፍትን መጠቀም የለብንም የተሻለ ዩአይ ፍሬምወርክ አለ ያንን ፍሬምወርክ ፒክ እናደርጋለን ሶ አይ ማይት ጎ ግራብ ሰም ዩአይ ፍሬምወርክ ከ Bootstrap. So we try to use the most recent version of any technologies out there. Most likely, አሁን currently ያለው Bootstrap version 5 ነው ግን stable የሆነው version 4 ስለሆነ most likely we're gonna go grab ያንን እንዴት grab እንደምታደርጉ so you don't have to read the entire Bootstrap እና እንዴት እንደምትጠቀሙት ካወቀ እንዴት እንደምትጠቀሙት እና ያንን template pick አድርገን እንዴት ሶሉሽናችን ውስጥ include እንደምናደርግ I will try to give you a tip እንደዛ እያንዳንዱ ቴክኖሎጂዎች ካሰባችሁ በጣም ብዙ ነገር ስለሚወስድብን አንብበን በአንዴ ዳይጀስት የምናደርገው ነገር ስላልሆነ ፒኤንፒ ሪአክት ኮንትሮሎች አሉ እና ሪዩዘብል የሆኑ የሪአክት ትልቁ ነገር ምንድነው ሪዩዘብል የሆነ ኮዶችን አንዴን ጽፍና መልቲፕል ታይምስ የምንጠቀማቸው ልክ እንደ ዌብ ፓርት አንዴ ዲፕሎይ እናደርጋለን መልቲፕል ዲፓርትመንቶች ያንን ዌብ ፓርት ይጠቀሙታል ኮንፊገር ያደርጉና ሶ ሪያክት ኮንትሮሎች ኦር ኮምፖነንቶች አሉ እነዚህ ፒኤንፒ ደግሞ በጣም ብዙ ሪያክት ኮምፖነንቶችን ሰርተዋል እና ምንድነው we just pull into our project and configure it in such a way that it's going to be functioning the way we want it so reusable እኛም ራሳችን ሪያክትን የምንጽፈው ለዛ ነው so that we can reuse our own code on multiple projects life easy ያደርግልናል ስለዚህ እነዚህ ፒኤንፒ ሪያክት ኮንትሮሎች እና ፕሮፐርቲስ አሉ እነዛን we'll go in and grab it and use it in all of our projects okay ብዙ ፕሮጀክቶቻችን ውስጥ በጣም እንጠቀማቸዋለን እነዛን ከቨር ስለማደርግ እንዴት ኢዚ እንደሆነ አብረን እናያለን any time any kind of question ስኖራችሁ you can stop me at any time confused ካደረኳችሁ I'm not gonna be like you know live ፊት ለፊታችሁ ነው ኮድ የምናደርገው I make mistakes ከምስቴኬ አብረን እንማራለን so it's not something ሪከርድ አድርጌ ኮድ ጽፌ መጥቼ ኮምፓይል አድርጌ እዚህ ጋር ላይን ባይ ላይን አላነብም እዚሁ አብረን እንጽፋለን እዚሁ አብረን ደሊቨር እናደርጋለን probably a project that I might keep for months በሁለት ክላስ ውስጥ ልንጨርሰው እንችላለን you know so that is kind of the beauty of a developer so you don't have to እንትን ጊዜውን ደሊቨር የምናደርግበትን እኛንን ኤስቲሜሽኑን የምንሰጣቸው so we start building it we have አንዳንዶቻችን እያነበብን ስለምንሰራ በዛው ልክ too much time ሊወስድብን ይችላል ግን so what I'm trying to say here is I'm not going to write እና ጽፌ መጥቼ ከዛ ኮዱን ፊት ለፊታችሁ አላረግም እዚሁ አይዲያውን እዚሁ እናመጣለን እዚሁ ፕሮጀክቱን እንሰራለን ፊት ለፊታችሁ it kind of makes it easier እና from scratch ምን እያደረግን እንደሆነ እያያችሁት እንሄዳለን ማለት ነው so this is ስኮፕ ይሄ ነው ቴክኖሎጂ ቼን ብዬ ቅድም የነገርኳችሁ ቴክኖሎጂ ቼኖች አሉ ብዙ ቱሎች የቱሎች ዋን ታይም ኢንስታሌሽን ሊሆን ይችላል ኦር አንዳንዶቹ መኒ ታይምስ ሪኢንስቶል የምናደርጋቸው ሊሆኑ ይችላሉ የመን ኖድ.js ጋልፕ አንጉላርን እንዳልኳችሁ እኔ ከስፒኤፍኤክስ ጋር ብዙም ፌቨሬት አይደለም ድሮ ክላሲክ ላይ በጣም አንጉላር ጄስን ጠቀም ነበር ግን አሁን ግን
I kind of choose React instead of Angular. ጊትሃብን መጠቀም መስት አይደለም። I use ጊትሃብ ለእናንተ ኮዴን ሼር የማደርገው ስሩ ማይ ጊትሃብ ነው። ቪዥዋል ስቱዲዮ ኮድ ኤዲተራችን ነው። ታይፕስክሪፕት ፕሮግራሚንግ ላንጉዌጃችን ሪያክት አወር ፍሬምወርክ እና እነዚህን ቱሎች ከሰርቨር ሳይድ ጋር ከየትኛው ጋር ማፕ እንደሚያደርግ if you were the guy who used to build Webparts using Visual Studio, probably you can understand what .NET is, Nugget, Visual Studio, C Sharp እና MS Build የሚባል ኤክስቴንሽን ዌብፓርትን ክሬት የምናደርግበት እነዛን አንደርስታንድ የምታደርጉ ከሆነ እነዚህን አናሎገስ ማለት ተመሳሳይ ለክላይንት ሳይድ ቱል ቼኖቹ እንደዚህ ማፕ እንደሚያደርጉ በሰፊው እናያለን። ሶ እነዚህን ቱሎች በሶስት ካቴጎሪ ነው የምንወስናቸው። አንድ ቢልድ ፕሮሰስ ቱሊንግ ነው እና ሞስት ኦፍ ዲስ አር the ones that we install only one time. Yeoman template, Gulp, Node.js, npm, System.js, Webpack, SAS እና ታይፕስክሪፕት እነዚህን one time install እናደርጋለን። this is for a build process and tooling እና ዌብ framework reactን በጣም እንጠቀማለን and then if it is necessary jQuery it's a library jQuery እንጠቀማለን kind of less scenario ነው ከSpfx ጋር ጄኩዌሪን በጣም ዩቲላይዝ እናደርግ የነበረው በክላሲክ ሼር ፖይንት ላይ ነበር። አሁን ግን ብዙም እንትን አይደለም። ግን አንዳንድ ዲፔንደንሲዎች ጄኩዌሪ ላይ ዲፔንድ የሚያደርግ እንትን ፑል ስናደርግ ዊ ማይት ፑል ኢን ጄኩዌሪ ከሲዲኤንም ኦር ኢንክሉድም ልናደርግ እንችላለን። ሪያክት ኢዝ አወር ፍሬምወርክ እንዳልኳችሁ። ኮድ ኤዲተር ቪዥዋል ስቱዲዮ ኮድ ኢዝ ማይ ቲንግ አይ ዩዝ ቱ I use Sublime እና አተም የሚባሉትን it's a choice ለእኔ ቪዥዋል ስቱዲዮ ኮድ እኔ ለሁላችሁም ሪከመንድ የማደርገው ቪዥዋል ስቱዲዮ ኮድን ብትጠቀሙ ነው። በጣም ቱ ማች ኤክስቴንሽን so open source lightweight version of Visual Studio really nice too for free ማይክሮሶፍት ከሰጣቸው ነገሮች ውስጥ አንዱ ቪዥዋል ስቱዲዮ ኮድ ነው። እሱን እንጠቀማለን። so those are all two ቼን እያንዳንዱ ዲቴይል ምን እንደሆነ እንገባበትና እናያለን። ሶ እና ምን አይነት ቨርዥን ከየትኛው ጋር እንጠቀማለን የሚለውን ሶ መቼ እንጀምር እና ምን ቀን ይሁን የሚለውን አብረን ነው የምንወስነው እናንተ ጋር። ሶ that is going to be የኔ ብቻ ሳይሆን የእናንተም ነው። ግን እኔ ይመቻል የሚለውን ቀኖች እሰጣለሁ። ከዛ እናንተ ደግሞ ቹዝ ታደርጋላችሁ። those of you who commit አድርጋችሁ አብረን ለመሄድ የወሰናችሁ ማለት ነው። that's it. That's all I have. You can ask me anything now. You can ask me anything. I'm gonna pause the recording. We just recorded for 17 minutes and 57 seconds.